ይስጥልን። ስሜ ጥላሁን ጌታቸው እባላለሁ። የግብርና ልማት ጣቢያ ሰራተኛ ሲሆን አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በሽምና ቢደንደር ቀበሌ በጠጃፍ ረቦት ውስጥ ነው። በአካባቢያችን ከሚመረቱ ዋና ዋና ሰብሎች ውስጥ በዋናነት ጤፍ፣ በቆሎና ስንዴ ሲሆኑ እነዚህንም ለምግብነትና ለተለያዩ የገቢ ምንጭነት እየተጠቀሙበት ይገኛሉ። ነገር ግን በአሁኑ ሰዓት ለአርሶ አደሩ በቀበሌ ደረጃ በወረዳ ደረጃ በግብዓት አጠቃቀም በምርጥ ዘር አጠቃቀም ስልጠና እየተሰጠ በመምጣቱ አሁን ላይ የአርሶ አደሩ ምርትና ምርታማነት እየጨመረ ይገኛል። ምንም እንኳ አርሶ አደሩ እነዚህን የተሻሻሉ አሰራሮችን በመጠቀም ላይ ቢገኝም ነገር ግን በሰብል በምርት አያያዝ ላይ ከአጨዳ ስንነሳ ከአውድማ ላይ እንዲሁም ከጎተራ ላይ ባይጦች በነቀዝ ስለሚበላ ጥናቶችም እንደሚያመለክቱን ከ20-30% ላይ የምርት መቀነስን እያሳየ ይገኛል። በመሆኑም አርሶ አደሩ የምርት ብክነትን ለመከላከል በአንደኛ ደረጃ በምርት ወቅት አርሶ አደር ምርታቸውን በርካሽ ወደ ገበያ በመሸጥ ይህንን እንደ መፍትሄ ይወስዳሉ። በሁለተኛ ደረጃ ደግሞ የቀረቡን ሰብላቸውን ደግሞ ምንጫቸው ባልታወቁ ኬሚካሎች በማምጣት ያንን ኬሚካል በመቀባት ለከፍተኛ ወጪና በጤናቸው ላይም ጉዳት እያደረሰ ይገኛል። በመሆኑም ያለምንም ኬሚካል ምርትን ማቆየት የሚቻልባቸው ቴክኖሎጂዎች ለአርሶ አደሩ ማስተዋወቅ አስፈላጊነቱ ከጊዜ ወደ ጊዜ የመጣ ሲሆን ከዚህም አንጻር በብዙ ሀገሮች ውስጥ ጥቅም ላይ እየዋለ ያለውን የአየር ዝውውርን በመግታት የተከማቸ ምርትን ከተለያዩ ጉዳት በመከላከል ከቀበሌያችንም ወደ አርሶ አደሮች የሆኑት አቶ ደነቁ አበቤት የዚህን የፒክሲን ቴክኖሎጂ አጠቃቀም በተግባር እናያለን። ቤቶች አያደነቀው? አቤት። አያደነቀው? አቤት። እንደምን አደረ? እግዚአብሔር ይመስገን። ታረክ ማን ነህ? ሰላም አቶ ጥላሁን ነህ? ደህና ነህ? እንደምን ነህ? እንደምን አለ? ደህና ነህ? አማን ነህ? ሰላም ነህ? እግዚአብሔር ይመስገን። ስራ እንዴት ነው? ስራ ቆንጆ ነው። ደህና ነህ? ደህና ነህ? ደህና ነህ? አንተ ሰላም ነህ? አቶ ጥላሁን ዛሬ በጠዋቱ የመጣህበት ምክንያት ምንድን ነው? እንዴት ነው? እኔ ሳይቼም አላውቅም። ሰሞኑን እንዲያውም ጠፍተኸኝ አንዳንድ ነገር ላማክርህ ፈልጌ ያላገኘሁበት ሁኔታ አለኝ እና ዛሬ እንዴት እንደመጣህ እስቲ ያለውን ነገር በደህና ነው ወይስ እንዴት ነው? አይ በሰላም ነው። ትንሽ ስራ በዝቶ ስለነበር ነው። ዛሬ ጋር አንተ ላይ አመጣጥ የፒክስ ማዳበሪያ አጠቃቀም ልትነግር ይፈልጋል። ያንን ማዳበሪያ አጠቃቀም በደንብ አድርጌ ለመንገር ሞክራለሁ። ማለት ስለተጠቀምሁበት ባምነው አመት አስረዳይ ካልት ወደ ዝርዝሩ እንግባ ካልት ላስረዳ። አረ ለምን አያደንቀው? አረ ይሄ ቆይ ነው ስም ብረ ብረ ብሮ ምናልባት በዚህ በጂኖጂው ጉዳይ ከመጣህማ እሺ እና ብዙ እንደው ከየት እንደሚገኝም የተወሰነ ተነግረን ነበር። እስኪ ጥለዋ ላይ አረፍት እንበልና እስኪ ብዙ ነገር እንወያይ። እሺ እሺ። ይሄም የሚመጣበትን ስልት እናመቻች። ነገሩ ጠቃሚ እንደሆነ ማለት ነው። እሺ አቶ ጥላሁን ይህን ነገር እንግዲህ እንደው ተቸገረ እኳን ኧረ ምንም ችግር ይሄ እኮ ይበቃ ነበረ። ምን ችግር የለውም። በሰፊው እስኪ እንድንወያይ ይሽ ላይ እንረፍና ያለውን ሁኔታውን የጋራ እናድርገው። በጣም ጥሩ አያደነቀው። ለመሆኑ ዋና ዋና ሰብሎችን ታዘምራችሁ ልትነግር ትችላለህ? ዋና ዋና ሰብሎች የሚባሉት እኔም የአካባቢው አርሶ አደርም የሚዘራቸው አንደኛ በቆሎ ነው፣ ሁለተኛ ጤፍ ነው፣ ሶስተኛ ገብስ ነው፣ ስንዴ፣ ድንች፣ ኑግ ይመረታሉ። በጣም ጥሩ አያደነቀው። እንዲያው ቅድም በነገርህ ሰብሎች ላይ በጤፍ በበቆሎ በስንዴ ላይ ሊከሰቱ የሚችሉ ችግሮች ከሰብል ስብሰባ አንስቶ እስከ ጎተራ ሊገባ እስከሚችል ድረስ ያሉ ችግሮችን ልትነግረኝ ትችላለህ? ምናልባት ከአጨዳ ጀምሮ በሰብሎቻችን ላይ በእነዚህ በዋና ዋና ሰብሎች በምንላቸው ከአጨዳ ጀምሮ ከሀያ ኪሎ እስከ 30 ኪሎ የሚጠፋበትና እቤትም ከገባ በኋላ ባይጥ በነቀዝ በተለይ ነቀዝ ነቀዝ እኔ አሁን 20 ኪሎ 30 ኪሎ ሳይሆን እንዲያውም ዝም ብሎ አንድ ቦታ እህል እኔ በዚህ በጸረ ኬሚካል ተቀውቶ የተደረገው እንትን ታንድ ቦታ በላይ ከስሮ ለከብትም ያልሆነበት ደረጃ አለ እና ብዙ እንደሚጎዳ ነው። መልካም አያደንቀው። ቅድም የጠቀስከልኝ ዋና ዋና ሰብሎችን ከሰበሰብ በኋላ በምንድን ነው የምታከማቻቸው? እሺ አቶ ጥላሁን፣ ምናልባት እስካሁን ድረስ በእኛ ቦታ በእኛ አካባቢ የተለመደው ማሽላ ያው በጎተራ እንጠቀማለን። ጤፍ ወይም ሌሎችን በማዳበሪያ በጎታ በሚባሉ ነገሮች ነው የምናደርጋቸው። ጥሩ አያደንቀው። ቅድም በነገርህኝ ዋና ዋና ሰብሎች ላይ ካውድማ ከጉተራ የምርት ብክነት እንዳለ ነግረኛል።
እና ለዚያ ለምርት ብክነቱ ዋና ዋና ችግሮች ወይ መንስኤዎች ምን እንደሆኑ ተነግሮት ይችላል? ብክነቱማ በጣም ብዙ ችግር አለው። እነዚህም ችግሮች አንደኛ በርጥቦ የበታጨድ ሁኔታ ሲገኝ፣ ሁለተኛ ወቅቱን ያልጠበቀ ዝናብ ሲኖር፣ ሶስተኛ ወደ ቤት ከገባ በኋላ በባህላዊ ማከማቻ ቦታው ሲቀመጥ ባይጥ በነቀዝ ያው እየተበላሸ ሄደ እና እየባከነ ሄደ። በተጨማሪ ዘመናዊ ማከማቻ ዘዴዎች ስላልተመቻቹ የምርቱ ብክነት ዋናው ችግር ነው። ቀደም የምርት ብክነት እንዳለ ያ ማለትም በነቀዝ ባይጦች በተለይ እንደሚጎዳ ነግረኛል። ለነዚህ እንዲሁ በተደምዶ በባህላዊ መንገድ ለነዚህ ለምርት ብክነት መከላከያ መንገዶችን ተዘረዘረልኝ። እኔ ቢቸግር ነው እንጂ መፍትሄ የሚባል አይደለም፣ ብክነት ነው ብዬ ነው የምገምተው። ነው ብክነት የሆነበት ምክንያት አንደኛ ኬሚካል ብንጠቀምም ኬሚካሉ ራሱ በሰዎች ላይ ጤና እያደረሰ ነው። ምንጩም ያልታወቀ ነው፣ የጠራ መድኃኒት አይደለም። ህዝቡንም እየጎዳ በበሽታ ለበሽታ እያጋለጠ ነው። ሌላም ደግሞ ሌሎችንም ደግሞ ወጭም እያወጣን ነው ለዚያው። ሌላው ደግሞ እህላችን የማይቀመጥ እህል ነው፣ ሰባ ይበላብናል በሚል ስጋት 400 ብር አንድ ኩንታል በአሁኑ ወቅት 400 ብር ነው ያለ። ሰኔ ላይ ወይም ሐምሌ ላይ ብናደርሰው ግን 800 ብር ይሆነን ነበር። እና በዚያው ላይ ብክነት እየባከነብን ነው፣ ችግር እየሆነብን ነው። መልካም። በባለፈው አመት ዘመናዊ ምርት ማከማቻ ዘዴ እንደተጠቀም ሰምቻለሁ። ስለዚያ አጠቃቀም ልትነግረኝ ትችላለህ? አያደነቀው። አዎ ትክክል ነው። በወቅቱ ያው ሁለት ላስቲክ በውስጡ አለው፣ አንድ ላይ ኬሻ ነው። አየር እንዳይገባ ሆኖ ታሸገ። መጀመሪያ ከመጀመሪያ ልነሳ፣ በመጀመሪያ ዘሩ በደንብ መበጠር አለበት፣ እብቅ ምናምን መኖር የለበትም በሚለው ተጠርቶ አየር እንዳይገባ ሆኖ ታሸገ። እስከ 6 ወር አቆይታችሁ ፈታችሁ መጠቀም ትችላላችሁ በሚለው በመመሪያው መሰረት ስንጠቀም መልኩ ራሱ ጥራት አለው፣ መልኩም ጥራት አለው። ተባይም አንድ ይወገው የለም። ከተቀባው ይልቅ ኬሚካል ይሄ ምንጩ ካልታወቀ ኬሚካል ከቀባ ነው ይልቅ ያኛው አምሮ ነው ያገኘን። ሁም የጆንያው ስም ፒክስ ነው የሚባል። መልካም። አያደነቀው ቅድም ዘመናዊ ምርት ማከማቻ ፒክስ የሚባል መሆኑን ነግረኛል። ስለዚያ ነገር ልታሳየት ትችላለህ? አዎ ማሳየት እችላለሁ። እንዲያውም እዚህ አለ፣ በደንብ ተንትኜ ነው ማሳየት ነው። ሁለት ላስቲክ ነው ያለው። አንደኛው ይሄ ነው፣ ሁለተኛው ይሄ ነው። ይሄኛው ላይኛው የሁለቶች እንዳይቀደዱ መከላከያ ነው። እነዚህ አየር እንዳይገባ ሰብሉ ውስጥ አየር ገብቶ ተባይ እንዳይበላው የሚያደርጉ ናቸው። አያደነቀው ፊክስን ስንጠቀም የምናደርገው ጥንቃቄ ምንድን ነው? ያንስ ጥንቃቄ ባናደርግ ሊከሰት የሚችል ችግር ይኖር ይሆን? ፊክስን በምንጠቀምበት ጊዜ አንደኛው እህሉ በደንብ መድረቅ አለበት፣ መበጠር አለበት። ሁለተኛው ደግሞ ጆንያው የውስጡም ሆነ የላይኛው አየር እንዳይገባው መቀደድና ለመቀደዱን ማረጋገጥ አለበት። ቀዳዳ ካለው ማረጋገጥ ቅድም ቀዳዳ መኖርና ለመኖር ማረጋገጥ አለብን በሚለው ነገር ተስማምተ ነው እና ስለዚህ ቀዳዳ ለመኖር እንዳለመኖር ለማረጋገጥ ካለው በዚህ የተወሰነ አየር ያስወጣል፣ ከሌለው ግን ደነኛ ይሆናል። ቀዳዳ ምናልባት ቢገኝበት እንኳ በፕላስቲክ ወይም በምን አያይዞ የምንጠቀምበት መንገድ ማመቻቸት። ሌላው ጆንያውን ካረጋገጥን በኋላ እህላችን የደረቀውን እህል እዚያ ውስጥ እንከታለን። መጀመሪያ በመጀመሪያው ፕላስቲክ ይታሰራል፣ በኋላ በሁለተኛው ይታሰራል፣ ሶስተኛ በላይኛው በሁሎችን በሚጠቀለል ይታሰርና አቀማምጡ ላይ ከፍ ባለ ርብራብ ላይ ይቀመጣል። ከዚያ በኋላ ደግሞ እዚህ አካባቢ ምናልባት ነቀዝ በነቀዝ የተበላ ባልተውሽ የተበላ እህል አጠገብ እንዳይደርስ ማድረግ ነው። እሺ፣ ቅድም የነገርኸኝ የፊክስ አጠቃቀም በተግባር ታሳይ ትችላለህ? አያደንቀው ምን ችግር አለ፣ ማሳየት ትችላለህ። ያው እህል አምጥቻለሁ። እንግዲህ በመጀመሪያው ላስቲክ የተወሰነ ይደረጋል።
ወቅት የሚገረባል ወደ ታች። አሁን በመጀመሪያ ላይ ያው እንግዲህ የተበጠረውን ወደ ጆንዮዋስ ገብተናል። አንዳንድ እንትኖች ደግሞ የተፈናጠሩ ሁሎች ከማገባት ገባታችን በፊት ሁላውን ከመሙላታችን በፊት የተፈናጠሩ ሁሎች በሌላው ኮሸኮሽ እንዳይገቡ በሁለተኛው በተደረጉ ኮሸኮሽ እንዳይገቡብን ያው ገርብተናል። ከገረባን በኋላ ከተን ከጨረስን በኋላ ያየሩ አየር አለመኖሩ እና ትክክለኛ ሆኖ መታሸጉን እናረጋግጥና ከዚህ በኋላ ማሰር እንጀምራለን። ስናስር መጀመሪያ ይሄንን ገረባለን ቀደም ተገረባው ገረባን በኋላ ሪው በማለኛው ላስቲክ እንዳይገባ ተደረገ። አንደኛ ላስቲኩ እንዳይልብን ነው እንዳይቀድብን። ሁለተኛም ደግሞ አየርም እንዳይገባው ብድግ እንዳያረግም ያደርጋል። አሁን ከዚያ በኋላ የመጀመሪያውን ላስቲክ የተገረባውን ሽቅብነልና ማሰር እንጀምራለን። ሌሎች ላስቲኮች ኮሸኮሾች ሁለቱን አሁንም እንደተገረቡ ይቆያሉ። ከዚህ በኋላ ማሰር እንጀምራለን። በዛሬው ውሎ አቶ ደነቀው አበበ የተዘመደ የፒክስ አጠቃቀም በሰፊው ተረርተናል። ከዚህም በመቀጠል በኔና በቀበሌያችን አርሶ አደሩን ስም ለማመስገን ወዳለሁ። ከዚህም በመቀጠል ማስተላለፈው መልእክት ምኖር ምንድነው? በመጀመሪያ ደረጃ የፒክስ አጠቃቀም በተመለከተ መጀመሪያ ፒክሱ ሁለት ከስር ሁለት ኮሸኮሽ ይኖርታል፣ ሁለት ፕላስቲክ። በሁለተኛ ደረጃ የውጨኛውን ሁለቱን ፕላስቲክ የሚሸፍን ማዳበሪያ ይኖረዋል። ያ ከሆነ በኋላ ፒክሱ በትክክለኛ ይሰራል አይሰራም የሚለውን እሱን ማረጋገጥ ይኖርብናል። እናረጋግጠውም በመጀመሪያ ደረጃ የውስጠኛዋን ፕላስቲክ ካወጣን በኋላ ያቺኛዋን ፕላስቲክ አየር ከሞላን በኋላ ፕላስቲኩን ጫን በማድረግ አየር የሚወጣው ከሆነ ሲጥጥ የሚል ድምጽ ይሰጣል። ያንንም የማይሰጥ ከሆነ ፕላስቲካችን በትክክል መጠቀም የሚያስችል ሁኔታ ላይ ደርሷል ማለት ነው። ያንን ካደረግን በኋላ ወደ ፒክሱ የሚገባውን እህል ጥራቱ ተጠብቋል አልተጠብቁም፣ ከባድ ነገር ነፃ ነው አይደለም የሚለውን ካረጋገጥን በኋላ ያን የሚሰራ ፒክስ የተወሰነ እህል ከቀነስን በኋላ በውስጠኛዋ ፕላስቲክ በአንደኛዋ በእሷ የተወሰነ እህል ቀንሰን ከቀነስን በኋላ ጠርዝ ለጠርዝ የሁለተኛዋ ፕላስቲክ እንድትገናኝ ካደረግን በኋላ ሁለቶችንም ፕላስቲክ በሁለተኛ ደረጃ የውጨኛውን ኮሸኮሽ በጋራ በማድረግ ጠርዝ ለጠርዝ እንዲገና አድርገን ከከተል በኋላ ሶስቱንም ትኖች ኮሸኮሾች ወደ ውጭ በመዘርጋት እህሉን እንከታለን። ይህን የምናደርግበት ምክንያት ምንድን ነው? ያ እህል ከሁለቶች ፕላስቲክ መካከል አልፎ እንዳይገባ፣ ከገባ በኋላ ደግሞ አየር ሊገባ ስለሚችል የምርት ብክነት ሊያሳጣን ስለሚችል ይህን ማድረግ አለብን። ይህንን ካደረግን በኋላ ምርቱን ከተን ሙሉ ለሙሉ ከሞላን በኋላ ወደ አሰራው እንሄዳለን። አሰራውንም በተመለከተ በመጀመሪያ ደረጃ ከሞላን በኋላ ፕላስቲኩን አጠቃላይ በውስጡ አየር መኖርና ለመኖሩን ጫን ጫን እናደርገዋለን። ያን ጫን ጫን ስናደርገው ከውስጥ ያለው አየር ወደ ውጭ እንዲወጣልና ምንም አየር ሳይኖር በትክክል በተገቢው መንገድ እንድናስር ያስችለናል። አስተሳሰሩን በተመለከተ የውስጠኛዋን እናስርና ጫን ጫን አድርገን አየሩን አስወጥተን ካሰርን በኋላ አናቷን ጠቅለል አድርገን እናስራለን። ካሰርን በኋላም ሁለተኛውንም ሶስተኛውም ሁለተኛውን በተመሳሳይ ካደረግን በኋላ በመጨረሻ የውጨኛውን ከበር ኮሸኮሹን ቅድም በደገመ ባልሆት አግባብ ያንን ስር አድርገን ጥቅጥቅ አድርገን ካሰርን በኋላ በተዘጋጀ ርብራብ ላይ ወደዚያ ላይ አስቀምጠን እንጠቀማለን ማለት ነው። ከዚህ በመቀጠል የማስተላለፈው መልእክት ምንድን ነው? ይህ ፒክስ የሚገኘው በደንበጫ ከተማ በአቶ ውሸት ደደለ ሲሆን ዋጋውም 43 ብር ነው። ስለዚህ ምርታችሁን በፒክስ በመጠቀም ምርትን ከብክነት መከላከል እንደምትችሉ መልእክቴን አስተላልፋለሁ። ጨርሻለሁ። አመሰግናለሁ። አሁን ወደ ሁለተኛው ላስቲክ ማሰር እንጀምራለን። ይሄኛውን አንደኛውን ሁሎችን ጠቅሎ በሚይዘውንም አሁንም ቢሆን እንደተገረባ እናቆያለን። ከዚያ በኋላ በሁለተኛው ላስቲክ እያሰርን ነው። አንድ ዜ ካሰርን በኋላ ይሄንን ደግሞ ወደ ታች
አጥፈን እንደገና እናስይዘዋል። ለምን አየር እንዳይገባ ወደ ላይ ተንከርፎ ጫፉ ከቀረ አየር ስለሚስል ማሰራችን በፊት እየተጫና አየር መኖርና ለመኖር እያረጋገጥ አየሩን ማስወጣት አለብን። ከዚያ በኋላ ሁለቱንም ካሰርን በኋላ በየብቻቸው ወደ ሶስተኛው እንገባለን። ይሄው አሁንም ደግመን ወደ ታች አጥፈን እናስራለን። ከዚህ በኋላ ያው መሬት ላይ መቀመጥ ስለሌለበት በተበጀለት ርብራብ ላይ ሄዶ ያው ይቀመጣል። ባለፈው አመት ፊክስን ተጠቃሚ አንዱ አርሶ አደር መሆኑን ነግረኛል እና እንዲያው ከሌሎች የምርት ማከማቻ ዘዴዎች ፊክስ ስንጠቀም የሚለይበት ዋና ዋናው ነገሮች ነገር ይችላል? አዎ መጠቆም እችላለሁ። ምናልባት ይሄ ፊክስ የሚለይበት ምክንያት አንደኛ እስከ 6 ወር ድረስ ያለምንም ነገር በአግባቡ ከታሸገ ያለምንም ነገር ተባይ ሳይጠቁመው ነው ያገኘነው። መልኩም አውድማ እንደነበር እህሉ አውድማ እንደነበር በዚያ ላይ የኬሚካል ወጭም ያልታወቀ ኬሚካል ወጭም ቀንሶልናል። ጆንያውም ለሁለት አመት ለሶስት አመት በጥንቃቄ ተያዘ ያገለግላል። በዚያው ላይም ደግሞ እግረ መንገዱን አሁን ይሄ ኬሚካል ከተጠቀም ኬሚካሉ ያልሆነ ኬሚካል እየመጣ ለሰውነታችንም ትቢ ምን ሆነ ይባላል። እንደውም በጠኑም ቢሆን በመቶ ኪሎ ስለተዘጋጀ ላሸካክመም ላነሳስም ላደራድርም የተመቸ ነው። እኔ አሁንም ቢሆን ለወደፊት ለእኛ ዘበኛችን ዋስትናችን ነው የሚል ሀሳብ አለ። እንደው ከየት ይገኛል ይሄ ፊክስ? የሚገኝበት ድሮ የግብርና ባለሙያ የነበረው አሁን ጸረ ተባይ የከፈተው አቶ ውብሸት ደለለ ከሚባለው ሁሉም ሰው ተመጣጣኝ ዋጋ ሄዶ ገዝቶ መጠቀም ይችላል። ግን ምናልባት ተመሳሳይ ደግሞ እንዳይኖር ጥንቃቄ አንደኛ ጽሑፍ አለው፣ ሁለተኛ ደግሞ በውስጥ ያሉት እንትኖች ብርሃን ብዙ የማያሳዩና ጠንካራ መሆኑን አረጋግጦ መግዛት ያስፈልጋል የሚል ሀሳብ አለ። አያደነቀው ለመሆኑ ዋጋው ስንት ይሆን? ሌሎች አርሶ አደሮች መጠቀም ስለሚፈልግ ዋጋው አሁን ባለው ተመጣጣኝ እንትን ሁኔታ 43 ብር ከምን ነው 43 ብር ከ50 ሳንቲም ነው። እኔ ውድ ነው የሚሉት ነገር የለም አርሶ አደሮች ከዚህ አኳያ? ምናልባት እኔ ውድ ነው የሚለው ነገር እኔ ላያገለግል ይችላል። ለምን ከጉዳቱ ጥቅሙ የዘለለ ስለሆነ በዚያው ላይም ኬሚካል ያረባ ኬሚካል ገዝተንም ለአንድ ለሶስት ወር ብቻ ነው የሚያገለግል። ለሶስት ወር ያገለግላል ይባላል። በየሶስት ወሩ እህሉ ይወጣል። በዚያ ላይ ተበትኖ ነው የሚቀር። ይሄ ኩንታል ግን ለሁለት አመትም ለሶስት አመትም የሚያገለግል ስለሆነና ምንም ተባይ የማያስበላ ስለሆነ ዋጋው ይጎዳል የሚለው ተጠቅሞ ጉዳቱን መመዘንና ያስፈልጋል የሚል ሀሳብ አለ። አሁን 400 ብር የሚሸጠው ማሽላ በዚህ ያቆይተን እስከ 6 ወር ግን 7-800 ብር ግማሽ ትርፍ በ43 ብር ከ50 ስንት ብር እናገኛለን? ወደ 300 ምናምን ብር እናገኛለን። በዚያ ላይ ደግሞ እቃው ደግሞ ጊዜውን ጠብቆ ደግሞ ለሌላ ጊዜም የሚያገለግል ስለሆነ ዋጋው ይጎዳል የሚለው ሀሳብ አልገድፈውም። በጣም ጥሩ አያደነቁ። ቅድም ስትገልጽልኝ እንደነበረው ዋጋውም 43 ብር እንደሆነ በደንበጫ ከተማ በአቶ ውብሸት ደለለ እንደሚገኝ ስትገልጽልኝ ቆይታል። እንዲሁ ለሌሎች አርሶ አደሮች ስለ ፊክስ የምታስተላልፈው መልዕክት ይኖር ይሆን? ሌሎች አርሶ አደሮችን እንዲጠቀሙ የምንመክርበት ምክር ከዚህ ቀደም ሲፈታም በአምነው አመት የታሸገው በስድስት ወሩ ሲፈታ በህዝብ መሀል ነው። ህዝቡ ጠቀሜታውን እና እንትኑን ከየት ይገኛል የሚለው ነው እንትን ያለው እንጂ ጠቀሜታውን እና የመድኃኒቶች ያላግባብ መባከኑን ስለሚያውቅ እኔም ባለኝ አጋጣሚ በህዝብ ስብሰባም ሆነ በምን ለማስረዳት እሞክራለሁ። በጣም አመሰግናለሁ ስለነበረን ቆይታ። በርሲ ቻው። በቃ ሰላሙን በጣም አመሰግናለሁ ስለነበረን ቆይታ። ቻው፣ ሰላም ያገናኝ። ከተዘጋጀ በኋላ ያው እንግዲህ መሬት ላይ ስለማይቀመጥ በርብራብ ላይ እንደዚሁ አድርገን ታጋደም ስር እንጨቱን ካረግን በኋላ ከላይ ኩንታሉን እያረግን እየደራረብን ማድረግ እንችላለን።